بسم أب وولد ومنفس قدوس أهدو أملاك آمين. رأي مريم يولا ديت أملاك يكدست دنجل مريم سألوتوا بركتوا كهولا تشنجر لزل آلمو ينور آمين. مريم ليوهان نسندي هالتشو ركيك مستير بلبونا يما يتاوك جيتاي فتاري لجي جلس اللي مستير بقول جو تاسس اللي أربكن بكتر بروح دم نامتو كسوستو سمعت عوتتو أسكمتين هلو نما سايين كانتي كفلق سمعتو لجالهن أنتي مسلام تيق باشال أنيم سودنك مستير نجلس اللي شاله والين أنيم ملس كلت جيتاي فتاري اندال هيهون الهوت ودا تاج اي الين ودا تاج سملكت علمن هلو ايو سو كنتو نگرن يمسلال زمنو من دت لا يلفال نفسوم كسگاو تلي يالج لزل عالم اتنورم يمت نور بات ما يتاوكم انگديه سو هلو بكنتو نون الهوت سوب ملسو داويت يالون السماش من الين سو هلو بكنتو لمن يكورال إلات لاتس لمن هات ياتي سرال داق من ياس تيس تايتون دمي تفا يسو مانوانوار انديهونو والي انيم ملس هلت يس عدقان نفس كسقوا ست اللي ياسا يين يالهوت ملس اللي تكيت كويي اسا يشال له والي كزي بوالا اسرولت ملايك تبرهان بجاتشو يورك مسكل يورك تنايزو بدرتاچو የእግዚአብሔርን ምልክት አድርገው የጻድቃንን ነፍስ ለመቀበል ሲወርዱ አየው። ወደዚያች ነፍስ መላእክት ጽልመትም መተው መረመሯት ምክንያትም ማተው ሄዱ። መላእክት ብርሃን ግን ሶስት ጊዜ ጋርደው ከስጋዋ ስትለይ እንዲህ አሏት። ደስ ሲያሰኙአት ሲመክሯት አንቺ ንጽህትና ብርህት ነፍስ ሆይ ደስ ይበልሽ እጽፍ ድርብ ደስታ ይገባሻል። ناي وچي ودا اگرش النهيد آلوات انچي نسهتنا برهت نفسوي كدوس داويت يدمين متنون نگرين باكولي تا ودمياتو سدنيا لون استولشالنا داگمن نيام پاولوس زاري يمي گزو يمي ندو خوالان دال گزو اندال ندوي هونا لو زاري يمي بلو يمي تتو خوالان دال بلو اندال تتوي هونا لو يزيهم عالم نبرت بلسغنا حلافي تفي مهونو ناسبش ديابلوسن دل نستشوالنا عالمنم نكش قدوفن دهودن دمرقم چرك تلشوالنا يمارجون يمايتفون مرتشالنا لزل عالم يمينور منغست سمياتن ودشالنا ني ودفت عريشن هيدالوات يزيان جيزي ليلوچ ملايك تبرهان وردو يورك زرقف امكو يبرهان كسالا አስራውለት የብርሃን መብራት ይዘው ከብርሃን አክሊሎች ጋር ወረዱ። ብርሃናቸውም ከፀሐይ ከጨረቃ ሰባት እጅ ያበራል። ክርስቶስም ከአምስተኛው ሰማይ ድረስ መጣ። እኔም ያችን ነፍስ ለመገናኘት ሄድኩ። መላእክተ ብርሃን እልል አሉ። እኔም ከእርሳቸው ጋር እልል አልኩ። ምእመናን ሁሉ በእጃቸው አጨብጭበው በቃላቸው እልል ብለው ለእግዚአብሔር ምስጋና አቀረቡ። ዳግመኛ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው እንዳለ ያቺን ነፍስ ወደ እግዚአብሔር አቀረቧት። ነፍስ ሆይ ደስ ይበልሽ ደስታ ይገባሻልና ወደ ፈጣሪሽም እጅን ሺ ስገጂ አሏት። እርሷም ሰገደች ፈጣሪዋንም እጅን ነሳች። አስቀድሞ ይጠብቃት የነበረው መልአክ እግዚአብሔርን እንዲህ አለው አቤቱ የዚያች ነፍስ ምግባሯን ነገርኩ እንደ እውነተኛነቷ አክብራት አለው። በእውነት የሚፈርድ ጌታም እንደ ፈጠርኩሽ ንጽህት ሆነሽ የኖርሽ ነፍስ ሆይ እንዴት ነሽ? ቃሌን ያላቀለልሽብኝ ያላበላሽሽብኝ እኔም አላበላሽሽም። ስጋሽንም በጊዜ ምጽአት አነሳዋለሁ በክብር ከእኔ ዘንድ ትኖሪያለሽ ብሎ በሰው እጅ ያልተፈተለ ከወተት የነጻ ነጭ ልብስ ሰጣት።
كسهاي كجركا سبات جميا برا سوس تاكلي لبرهانا كداجات ميكايل انترتو نسا ودقنتو سداتالو بابرهام بيسهاك بياكوبات اقب تكمتا بدستا تنور داق من ياس كمت ادرس يانجيزي واغوان كفلاتالو ككدوسان غارتكو ينيالو ملايك تاكزي ابيهرم يهن فرد بسمو جيزي عبيتو جيتاكشن فرده يتاكاننا اگزازهن باونتنو بلو دسالاتشو انيم دن نساتشو دسالين ياتشنم نفس شجنوات ودگنت مادرسوات صادقان سماعت ابراهام النا يساك ياكوب اباتو تشاكشن ناتو تشاكشن باللوبت كدوس داويت بمكاكلاتشو بغناون يمتا تكبلوات اندهم مالوات نسهتنا برهت نفسوي لزلالمي منور دستا هيوتو داللبتني وچي علوات ياچم نفس كنسو غارا هيدج انيام كزيهو هلا تملسن انيام انديه يالو هالليلويا كدوس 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 اكزي ابهير سباعوت فسوم ملو سمايات ومدر كدوسات سباعتيك داقم انيام سبحات الاب سبحات الولد سبحات المنفس قدوس يالو فتارياتچونا مسغنو انيم لجين اندي سل ملسولت يا حطان نفس كسغوا ستلي ياساين يالحوت تكيت كويي اسايشالو هالين ودتاچي هالين ودتاچم مايو ملائكه برهاننا ملائكه ظلمت ود حط نفس يدو ملائكه برهان قربو ياچين ياتي نفس مرمروات ملكام نجرات توهيدو يان جيزيون منفس قدوس تلييات يغهنم اسات شوم قومو كهودو اغبا ياتي نفس ببزو چنق كسغوا تلييچ ياتي موت يكفانو انداله بكفاتوا باسات بتر باسات الانغا يدبدبو ييغرفو كسغوا لييتوسدوات انشي نفس ودى ما نتهيجي اكزيابي هيرون اتاوكي ايالو سيدفوات سيادفوات وصدوات ياتشم نفس كوناني منورون علاوكم نببر اوكي بيهود للبس لبلا لتتالي لبنببر اونم سلا اكزيابي هير سلا اكزيتنا ماريام دكمن اصارفو نيالج فتاريشننا ماريامن يكادش ونجلنيا انا صارفش مالوات ولتنيام سلا اكزيتنا ماريام دكمن اصارفون يالج ماريامن ودي التاوكيات الليش يالو سيوس دوات ايتشي بزو عالكسكو بزو مازنكو لجينن دي هالكوت سو هونو يما يبدل انشات هونو يما يتيسي اللمنا اباكه ماري اللين يالكوت لجين ملس اللين اتزين ناتي هوي سو بمدر ملكام قبرك هالسرع من ماري قبهم مالي يانجيزي لكسوا بزاج يهيج نفس سلا اكزيتنا ماريام تكي تاسارفون يالج جوهت مابزاتوان بسمو جيزي مريرن بالك اسو لكسوا ينم لجي بسمو جيزي سلا ناتي سلا ماريام بلاتشو تكي تاسارفوات يهيج نفس على ياتشنم نفس تكي تاسارفوات كزيان بوهالا انشي غوزكو على نفس ودي تيجالج مقبياش وديت نو ويولش ويو تالبش يالو وسدوات كهات انبوتا درسوات يهست عبات حست يميان نقر سو يميان ساما زموت يميان سرى ودمشت عبيت يميان سقسقس يميان سكر كتنقوي بيت يميان سقد زفن يميان سودد نفس يميان سقدل سيطان ودرسوا كشفروتشو كملائك تس المت غار تشكداد مو هيدو مرمرواتم وغنات شو هونا غنوات انشي غسكو اللا نفس ودمان نتهيجي ودمان قستة سمعات تغبي توجي اللشن ايالو تزواب بتوبات سراوي ته ملائك تكالو بتاد الرسوات بمكاكلات شو بتكوم يهجيني ترقمج نفس وسدو اللنالو شتاوا اسجرن بلوج اوهو كزيهم بوالا انشي رقمت نفس ويولش
ወዮታ ልብሽ ይያሉ ወደ ሰማይ ወጧት ከእግዚአብሔር ፊት አደረሷት የፈጠረሽ እግዚአብሔር ይህ ነው ስገጂ እጅንሽ ይያሏት ያቺም ነፍስ ሰገደች እጅም ነሳች ቀድሞ ይጠብቃት የነበረው መልአከ ውቃዊ አቤቱ ጠብቂ ያልከኝ ነፍስ ይህችው ብሎ ለጌታ ቀረባት ጌታም መልሶ ነፍስ ሆይ ለምን በደልሽኝ ፀሐይና ጨረቃን ያፈራረቁ ሳውጣ ከጻድቃን ለየውሽ እህል ለምግብ ውሃን ለመጠጥ እጽዋትን አትክልትን ፈጠርኩልሽ የነፍስሽን መድኃኒት መልካም ግብር መስራት ለምን ረሳሽ ቢላት እኔ ኩነኔ መኖሩን አላውቅም ነበር አውቄ ቢሆን ልብላ ልጠጣ ልልበሳልልም ነበር ጌታም ካህናትና መጻሕፍት ካንቺ ዘንድ አልነበሩምን ለምን አልሰማሻቸውም ለነፍስሽ ስንቅ መልካም ምግባር ለምን አልሰራሽም ብሎ ቢጠይቃት እርሷም የምትመልሰው ብታጣ ዝም አለች ከዚህም በኋላ ጌታ በምድር መልካም ግብር ያልሰራ መማር አይገባውምና ንሱ ወደ አባቷ ወደ ሰይጣኑ ሰዷት ለገሃነመ እሳት ሹም ለጥልሚያ ኮስጧት አለ ዳግመኛም እስክመጣ ድረስ በሲኦል በጨለማ ቤት ትኑር አለ ይህንንም በሰማች ጊዜ ጮኸች ወይኔ ሳልፈጠር በቀረሁት ይሻለኝ ነበር የተወለድኩባት ቀን ርጉም ትሁን ብላ ያቺ ነፍስ ብታለቅስ ሁላችንም አለቀስን መላእክትም አክሊላቸውን አውርደው አለቀሱ ቅዱስ ዳዊትም በውኑ የሰውን ልጅ ለከንቱ ፈጥረዋልን እንዳለ ጌታም ሰው ሁሉ ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል እንዳለ ለዚያች ነፍስ ሁላችንም አለቀስን ከዚህ በኋላ ልጄ እንዲህ አለኝ ወደ ገነት እንሂድ አለኝ ሄጄም ጻድቃን ሰማዕት ደናግል መነኮሳት መልካም ሰዎች የሚኖሩበትን አየሁ ወደ ላይ አወጣኝ ስሩ የማይታይ ከትልቅ ገደል አደረሰኝ ከዚያው ሰባት ብርሃናትን ከፀሐይ ከጨረቃ 12 እጅ የሚያበሩ አየሁ አንድ አረጋዊ ሽማግሌ ሰው መጥቶ ማርያም ሆይ አንቺ የከበርሽ የማኅፀንሽም ፍሬ የከበረ ነው አንቺን ያዩ ዓይኖቼ የከበሩ ናቸው ብሎ እጅ ነሳኝ ልጄን ይህ ሰው ማን ነው ብዬ ጠየቅሁት ሄኖክ ነው አለኝ ዳግመኛም እንደሱ አንድ ሰው መጥቶ እጅ ነሳኝ ልጄን ይህ ሰው ማን ነው አልሁት ኤልያስ ነው አለኝ ከዚህ በኋላ ከታች እስከ ላይ በወርቅ ቀለም የተጻፈ አምደ ወርቅ አየሁ ቁመቱ በመላኩ ክንድ 15 ይሆናል ጽፈቱም ረቂቅ ነው እኔም ይህን አይቼ ልጄን ጠየቅሁት ይህ ረቂቅ ጽሕፈት የተጻፈበት አምደ ወርቅ ምንድን ነው አልሁት የጻድቃን ስማቸው ነው አለኝ የፊታቸው መልክ ብቻ ነው የተጻፈው ብዬ ብጠይቅ አይደለም ሁለንተናቸውም ተጽፏል እንጂ አለኝ ሳይወለዱ ነው ከተወለዱ በኋላ ብለው ከአባታቸው ከአዳም በፊት ተጽፈዋል አለኝ ዳግመኛም በአምደ ወርቁ ከተጻፈው ጽሕፈት የሚበልጥ የተጻፈበት የእሳት አምደ ወርቅ አየሁ በዚያ በእሳት አምድ ላይ የተጻፉ እነማን ናቸው ብለው ሀጣን ናቸው አለኝ ሳይፈጠሩ ነው ከተፈጠሩ በኋላ የተጻፈው ብለው ለዚህ ለስቃይ አስቀድሞ የተጻፉ ናቸው ብሎ አለኝ መጽሐፍ ያለውን አልሰማሽምን አለኝ ከእናታቸው ማኅፀን የተመረጡ ለሹመትም ሆነ ለድህነት አሉ እንዳለ ቅዳሴ አትናቴዎስ ከዚህም በኋላ ወደ ሌላ ቦታ ወሰደኝ ከፀሐይ ከጨረቃ 12 እጅ የምታበራ አገር አየሁ በየሰዓቱ እልፍ እልፍ የሚያፈራ ብዙ ፍሬ ያለው ብዙ አትክልትም አየሁ ዳግመኛም ተምር ገውዝ ለውዝ ሎሚ ትርንጎ 4,067 አትክልት መዓዛቸው ልቦና የሚመስጥ በዚያ ቦታ አየሁ ልጄንም ጠየቅሁት ይህ ቦታ ለማን ይሆናል አልሁት ወንድ በአንድ ሴት ሴት በአንድ ወንድ ተወስኖ በንጽህና ቢኖሩ በሞቱ ጊዜ መኖሪያቸው ይህ ነው
በልቡናቸው ንጹህ የሆኑ ሰዎች እግዚአብሔርን ያውታል ወደ እግዚአብሔርም ይወስዷቸዋል እንዳለ ከዚህም በኋላ በዚህ ቦታ አንጻር የወይን ወንዝ ወዳለበት ቦታ ወሰደኝ በዚያም ቦታ ደጋጎች አባቶቻችን አዳም አቤል ሴት መላልኤል ቃይናን ያሬድ አልፋስክድ የቀደሙ አባቶቻችን ሁሉ አሉበት መጀመሪያ አባታችን አዳም መጥቶ ማርያም ሆይ እንዴት ነሽ አለኝ አንቺን ያዩ አይኖቼ ንዑዳን ክቡራት ናቸው አለኝ አቤልም መጥቶ እንዴት ነሽ አለኝ የቀደሙ አባቶቻችን ሁሉ እየመጡ መልካሚቱ ርግብ ማርያም ሆይ እንዴት ነሽ አንቺን ያዩ አይኖቻችን ንዑዳት ክቡራት ናቸው ብለው እጅ ነሱኝ ሰገዱልኝ ከዚህ በኋላ የማር ወንዝ ወዳለበት ወሰደኝ በዚያው ቦታ ሙሴ አሮን አሞጽ ኢሳይያስ ናሆም ኤርሚያስ ሶፎንያስ ነቢያት ሁሉ ኤልሳቤጥ ራሄል ሳራ ርብቃ የጸደቁ ሴቶች ሁሉ አሉ የነቢያት አለቃ ሙሴ መጥቶ እጅ ነሳኝ ሰገደልኝ ጸምር ጻዳ ማርያም ሆይ እንዴት ነሽ አለኝ አንቺን ያዩ አይኖቼ ንዑዳት ክቡራት ናቸው አለኝ ነቢያትም ሁሉ መጥተው እጅ ነሱኝ ሰገዱልኝ ጽርህ ንጽህት ማርያም ሆይ አንቺን ያዩ አይኖቻችን ንዑዳት ክቡራት ናቸው ብለው እጅ ነሱኝ ሰገዱልኝ እናቴ ሔዋን መጥታ እንዴት ነሽ አለችኝ ጽርህት ንጽህት ማርያም ሆይ አንቺን ያዩ አይኖቼ ንዑዳት ክቡራት ይሁኑ አለችኝ ክቡራት ቅዱሳት አንስትም ሁሉ መጥተው እጅ ነሱኝ ሰገዱልኝ የእግዚአብሔር ማደሪያ እንዴት ነሽ አሉኝ ከዚህ በኋላ የወተት ወንዝ ወዳለበት ቦታ ወሰደኝ በዚያ ቦታ ሄሮድስ የገደላቸው 14,000 400 ሕፃናት አሉ እነሱም ባዩኝ ጊዜ መጥተው እጅ ነሱኝ ሰገዱልኝ የደናግል መመኪያቸው ማርያም ሆይ አንቺ ከሁሉ ይልቅ የከበርሽ ነሽ አንቺን ያዩ አይኖቻችን የከበሩ ይሁኑ ብለው እጅ ነሱኝ ሰገዱልኝ ከዚህ በኋላ የወይን ወንዝ ወዳለበት ቦታ የሚኖሩ እነማን ናቸው አልሁት ባልንጀራቸውን እንደ ራሳቸው እንደ ነፍሳቸው የሚወዱ ለተራበ ያበሉ ለተጠማ ያጠጡ ለታረዘ ያለበሱ ሰዎች በሞቱ ጊዜ ወደ እግዚአብሔር ይወስዳቸዋል እጅ ለመንሳት ለመስገድ ወደ ፈለገ ሰማይ ሲወስዳቸው ቅዱሳን መጥተው ይቀበሏቸዋል ዓለምን ድል ነስተዋልና ዲያብሎስን አሸንፈዋልና መልካም ግብር በመስራት በእውነት ጎልማሶች ናችሁና አገራችሁ ግቡ እንደኛ ደስ ይበላችሁ ይሏቸዋል አለኝ ዳግመኛም ልጄን የማር ወንዝ ወዳለበት ቦታ እነማን ይኖራሉ አልሁት ለችግረኛና ለምስኪን አስቦ የሚሰጥ እሱ ምስጉን ነው እግዚአብሔር ከክፉ ቀን ያድነዋል ይጠብቀዋልም ሕያውም ያደርገዋል በምድር ላይ በሕይወተ ሥጋ በሚኖርበት ጊዜ ያስመሰግነዋል በጠላቶቹም እጅ አሳልፎ አይሰጠውም ታሞ በአልጋው ላይ ይረዳዋል መልካሙን ምንጣፍ ያነጥፍለታል እንዳለ ቅዱስ ዳዊት ዳግመኛም እግዚአብሔር ይራራላቸዋል ደካማውን ከብርቱ ረዳት የሌለውን ከቀማኛ እጅ ያድናቸዋል ከግፍና ከነፍስ ጭንቀት ይሰውራቸዋል ለሰው የሚራሩ ሰዎች ክቡራን ናቸው የተበደሉ ሰዎች መንግሥተ ሰማያትን እጅ ያደርጓታልና ለተበደለ የሚራራ እናት አባት ለሌለው እናት አባት የሚሆን ክርስቲያንም አረመኔም ቢሆን ሁሉም የእግዚአብሔር ፍጥረት ነውና ለድሃ ሁሉ የሰጠ በቅንነት የሚሄድ ጽድቅንም የሚያደርግ በልቡናው ተንኮል የሌለበት በአንደበቱ እውነትን የሚናገር በሰውነቱ ክፋት በቃሉ ሐሰት የማይገኝበት በባልንጀራው ላይ ክፋትን የማያደርግ ወገኖቹን የማይዘልፍ የማይሳደብ እግዚአብሔርን የሚፈራ ሰውን የሚያከብር ባልንጀራውን የማይከዳ ገንዘቡን በአራጣ የማያበድር ከንጹሑ ላይ መማለጃ ጉቦን የማይቀበል ፍርድን የማያጓድል ድሃን የማይበድል የከበረ ሰው እንዳለ
ለመስጠት እጃቸውን የዘረጉ ሰዎች በሞቱ ጊዜ ከእግዚአብሔር ዘንድ ያቀርቧቸዋል። እጅነስተው ሰግደው ወደዚህ ያመጣቸዋል። ዋጋቸውንም ይሰጣቸዋል። በዚህ ቦታ ለዘላለም ደስ ብሏቸው ይኖራሉ አለኝ። ዳግመኛ የወተት ወንዝ ወዳለበት ቦታ እነማን ይኖራሉ አልሁት። ከዝሙት ሰውነታቸውን ንጹህ ያደረጉ ሴቶችም በድንግልና ይኖሩ በሞቱ ጊዜ ወደ እግዚአብሔር ይወስዳቸዋል። ዋጋቸውንም ይሰጣቸዋል። በዚያው ቦታ ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ በወርቅ በእንቁ የተሸለመች ከፀሐይ ከጨረቃ ሁለት እጅ የምታበራ ምድር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። መለሰልኝ አንደበቱን ከሐሜት የጠበቀ ኩራት የሌለበት ባልንጀራውን የማያዋርድ ምክንያት ሐኬት የሌለበት በልቡናው ቂም በቀል የማያኖር የዋህ የሆነ እነዚህ ሁሉ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። እጅ ነስተው ሰግደው ያመጧቸዋል። የዋሃን መንግሥተ ሰማያትን ወርሰው በውስጡ አይኖራሉ እንዳለ ዋጋቸውን ይህንን ይሰጣቸዋል አለኝ። ዳግመኛም በዚህ ቦታ አንጻር ብዙ ሰዎች ተበትነው አየሁ። በገነት በር ብዙ ፍሬ ያለው የሚመስል ትልቅ ዛፍ አለ። እነዚያ ሰዎች ፍሬ ያለው መስሏቸው በተራቡ ጊዜ ለመብላት ወደ ላይ ሲወጣ ይወጣሉ፣ ወደ ታች ሲወርድ ይወርዳሉ፣ ፍሬውን አያገኙትም። ይህንንም ባየው ጊዜ መሪርም ባለቀስኩ፣ ልጄንም ጠየቅኩት። እሊህ ሰዎች ምንድን ናቸው አልሁት። ይህስ እጽ ምንድን ነው? እኔ ዛፉ ፍሬ ያለው መስሎኝ ነበር። እነዚህ የተራቡ ሰዎች ፍሬውን ለመብላት ወደ ታች ሲወርድ ይወርዳሉ፣ ወደ ላይ ሲወጣ ይወጣሉ፣ ፍሬውን አላገኙትም። ነገሩ ምንድን ነው አልሁት። እርሱም የእነዚህን ሰዎች ኀጢአት እነግርሻለሁ አለኝ። በጾም በጸሎት የተጸመዱና በትዕግሥት ፍጹማን ቢሆኑ ለተራቡ አላበሉም፣ ለተጠማ አላጠጡም፣ ለታረዘ አላለበሱም፣ እንግዳ አልተቀበሉም፣ ትዕቢተኞች ኩራተኞች ናቸው አለኝ። እነዚህ ቃላት ሰውን ያስኮንናሉን ብዬ ልጄን ጠየቅኩት። መለሰልኝ ከእነዚህ ከሦስቱ ኀጢአት የበለጠ የለም፣ ዲያብሎስም በትዕቢቱና በኩራቱ ተዋርዷልና አለኝ። እንዲህም ብዬ ልጄን ጠየቅኩት፣ እስከ መቼ ድረስ ይኮንናሉ አልሁት። ጻድቃን ስለ እነርሳቸው ስለሚለምኑላቸው ዳግመኛ እስክመጣ ድረስ ነው። እኔም እምራቸዋለሁ፣ አልጥላቸውም፣ ወደ መንግሥተ ሰማያት ይገባሉ አለኝ። ይህንን በሰማው ጊዜ ልጄን አመሰገንኩት። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። ከወርቅ መርከብ ላይም አወጣኝ። ወስዶም ከቤት አገባኝ። ያቺ ቤትም ከፀሐይ ከጨረቃ ይልቅ ታበራለች። በውስጧም ብርሃኑን የሚያንጸባርቅ የግምጃ ምንጣፍ ወሳንሳ ተነጥፎበታል። የወርቅ የብርሃን አልጋ ተዘርግቶባታል። ይህች ቦታ ለማን ትሆናለች ብዬ ልጄን ጠየቅኩት። እግዚአብሔር አንድ ያደረጋቸው ባልና ሚስት አይለያዩም፣ ባልና ሚስት አንድ አካል ናቸው እንዳለ ወንድ በአንድ ሴት፣ ሴት በአንድ ወንድ ተጠብቀው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገቧቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ 4400 እንደ ፀሐይ የሚያበሩ መናብርተ ብርሃን እሊህ መናብርት ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለ ማመን የሚያስተምሩ ናቸው አለኝ። ሁሉም ይጠሏቸዋል፣ ሁሉም ይደበድቧቸዋል፣ ይገድሏቸዋል። ኋላ ግን ከራሳቸው ጸጉር አንዲት አትጠፋም። በመቻላችሁ ነፍሳችሁን ታድኗታላችሁ እንዳለ ሲርባቸው ሲጠማቸው ከሀገር ወደ ሀገር ሲሰደዱ ዓለምን የናቁ ስለ ሃይማኖት ሰውነታቸውን ለሞት አሳልፈው የሰጡ 12 ሐዋርያት 72 አርድእት እነዚህ ሁሉ ይቀበሏቸዋል አለኝ። የቅዱሳን ሰራዊት ሁሉ የእግዚአብሔር ማደሪያው ማርያም ሆይ እንዴት ነሽ ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። ከፀሐይ ከጨረቃ ይልቅ የሚያበሩ 200 ቤተ ክርስቲያን አየሁ።
እነዚህ ለማን ይሆናሉ ብዬ ልጄን ጠየኩት። ለጳጳሳት፣ ለኤጲስቆጶሳት፣ ለቀሳውስት፣ ለዲያቆናት፣ ለአናጉንስጢስ፣ ለመዘምራን ይሆናሉ አለኝ። ሁሉም ይገባሉ ብዬ ጠየኩት። አይገቡም፣ ጥቂት ናቸው የሚገቡት አለኝ። እግዚኦ እግዚኦ እያሉ የሚዘባበቱብኝ ሁሉ ከመንግሥተ ሰማያት አይገቡም። የአባቴን ፈቃድ የፈጸሙት ይገባሉ ብዬ የተናገርኩትን አልሰማሽምን አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉ፣ ከሰው ሚስት ያልሄዱ፣ ኩራት የሌለባቸው፣ ትዕቢት ምቀኝነት የሌለባቸው፣ ቂም በልቡናቸው ያላኖሩ፣ ከአንድ ሴት ወደ አንድ ሴት፣ ከአንድ ወንድ ወደ አንድ ወንድ የማይሉ፣ ቁጡና ሰካራም ያልሆኑ፣ ለጣዖት ያልሰገዱ፣ በአምልኮ ባዕድ ያላመለኩ፣ በሐሰት ያልማሉ፣ ቤተ ክርስቲያን የሚያዘወትሩ፣ በንጹሕ ሆነው ሥጋዬን ደሜን የሚቀበሉ የሚያቀብሉ ሰዎች እነዚህ ናቸው ከመንግሥተ ሰማያት የሚገቡ። እነዚህን የነገርኩሽን ቃላት ያልፈጸሙ መንግሥተ ሰማያት አይገቡም አለኝ። ከዚህ በኋላ ወደ ኢየሩሳሌም ሰማያዊት አደረሰኝ። የእሳት መጋረጃ ያለበት የብርሃን ቤተ መቅደስ አየሁ። በእጁ መሰንቆ በገና ይዞ እየመታ እንደ ፀሐይ የሚያበራ አንድ ሰው አየሁ። ያም ሰው መሰንቆ በገና ሲመታ ምድርን ያናውጻታል፣ ከኢየሩሳሌም ደጅ ቆሟል። እኔም በገባው ጊዜ ወደ እኔ መጣ። ማርያም ሆይ ከሁሉ ይልቅ አንቺ የከበርሽ ነሽ ብሎ እጅ ነሳኝ፣ ሰገደልኝ። የዚህ ሰው ስሙ ማን ነው ብዬ ልጄን ጠየቅኩት። ቅዱስ ዳዊት ነው አለኝ። ሃሌሉያ ብሎ ሲያመሰግን ሰምቸው። ሃሌሉያ ሲሉ የሰማኋቸው በዳዊት ቃል ምስጋና ሁሉ ተነግሯልን ብዬ ልጄን ጠየቅኩት። አዎን ምስጋና ሁሉ በዳዊት ቃል ተነግሯል አለኝ። እኔም መልሼ ሃሌሉያ ማለት ምን ማለት ነው ብዬ ልጄን ጠየቅኩት። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር አምላክ የተመሰገነ አምላክ ማለት ነው አለኝ። ሃሌሉያ ቢል ለሰው ምስጋና ይሆንለታልን ብዬ ጠየቅኩት። አዎን በጥቡ ልቡና ሆኖ ሃሌሉያ ብሎ ቢያመሰግን ምስጋናው እንደ መላእክት ይሆንለታል አለኝ። ዳግመኛም መለስሁለት። ሰው የታመመ እንደሆነ ተኝቶ ቢጸልይ ኃጢአት ይሆንበታልን አልሁት። ለድውይ አይሆንበትም አለኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። የወርቅ ልብስ ያለበት ዳርቻው የማይታወቅ እንደ ፀሐይ የሚያበራ አገር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። ንብረታቸውን ትተው ዓለምን ንቀው ለመነኑ ሰዎች ይሆናል አለኝ። ይህችን አገር የሚያውቃት የለም። ካህናተ ሰማይ አይገቡም፣ ከበር ይቆማሉ እንጂ። የባሕሪ አባቴ አብ የሕይወት መንፈሴ መንፈስ ቅዱስ እንገባለን፣ አንቺም ግቢ፣ ሀገር ይሁንልሽ አለኝ። 3000 መላእክት ያገልግሉሽ አለኝ። መነኮሳት ሁሉ ይገባሉን ብዬ ጠየቅኩት። ሁሉም አይገቡም አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉት፣ ዓለምን ንቀው የመነኑ፣ ደስታን ተድላን የጠሉ፣ ቁጡ ያልሆኑ፣ ትዕቢት ኩራት የሌለባቸው፣ ቂም በልቡናቸው ያላኖሩ፣ ሰውን ከሰው የማያጣሉ፣ ንዝህላል ያልሆኑ፣ በየጊዜው በየሰዓቱ ጸሎት የሚያደርጉ ይገባሉ አለኝ። በጾም ተጸምዶ የሚኖር መነኩሴ የሚበልጠው የለም ብሎ መጽሐፍ የተናገረውን አልሰማሽምን? ዳግመኛም ገንዘብ አግኝቶ ከሚመጸውት መነኩሴ ገንዘብ የሌለው በትምህርትና በጸሎት ተጸምዶ የሚኖር መነኩሴ ይበልጣል። ዳግመኛም ጳውሎስ እኔ በዓለም ዘንድ ምውት ነኝ፣ ዓለምም በእኔ ዘንድ ምውት ናት እንዳለ፣ ይህንን ሁሉ የፈጸመ መነኩሴ ከመንግሥተ ሰማያት ይገባልን ብዬ በጠይቀው የማይገቡትን እነግርሻለሁ አለኝ። ትዕቢተኞች፣ ኩራተኞች፣ ሴሰኞች፣ ባልንጀሮቻቸውን የሚጣሉ፣ በአንደበታቸው ራሳቸውን ከፍ ከፍ የሚያደርጉ፣ መነኮሳትም ሆነው ተሾሙ የሚገዙ፣ የሚነዱ፣ በፈረስ በበቅሎ የሚሄዱ፣ ከቆብ በኋላ የሚሰስኑ፣ ለሆዳቸው የሚገዙ፣ አለልክ የሚበሉ፣ የሚጠጡ፣ ሁልጊዜ ዛሬ ዓመት በዓል ነው እያሉ ለመብል የሚዘጋጁ፣ እነዚህ መንግሥተ ሰማያት አይገቡም አለኝ። ዳግመኛም ነይ ወደ ምዕራብ እንሂድ፣ የኃጥአን ነፍስ የሚኖሩበትን አሳይሻለሁ አለኝ።
وسدو بسماينا بمدر دار كبهر دار چادرسني يسات بهر ياللبت يغانن بوتا ساين يه بوتا لمن يهونال بيجي لجين تيكوت بملكام جبريال تگنيو بهاتيات ينورو بوتاچو يه نوالين بزيا ببهر وست بزو سووچ كغلبتاچو درس كانبرتاچو درس كدرتاچو درس كانغتاچو درس ككنفراچو درس كراساچو درس يسات بحر ياتلقاچو ايو كغلبتاچو درس ياتلقاچو انما ناچو بلو بسوست گيزيات صلوت يمايزوناچو الين كانبرتاچو درس ياتلقاچو انما ناچو الحوت كبيتا كريستيان وست وازا فزازا يميچاوتوناچو الين كدرتاچو درس ياتلقاچو انما ناچو بلو كقربو بوالا اهل وها سايقمسو يمناغرو ناچو الين كانغتاچو درس ياتلقاچو انما ناچو بلو بالنجروچاچو ديميامو ناچو الين ككنفراچو درس ياتلقاچو انما ناچو بلو بالنجراچو انقدل يميلو ناچو الين كراساچو درس ياتلقاچو انما ناچو بلو ككزر بيتا كريستيان سيت يميتنيو ناچو الين كزيم بوالا كسر اسكچاف كچاف اسكسر درس بامست شيه عمت يمي الدرس تلق قدل اساين ياندو نفس باندو نفس لي سيود كايو انيم مندن ناچو بيه لجين تيكوت باباتاچو بوندماچو بلجاچو ببالنجراچو ميست يميسسنو ناچو الين سيت اراسونا ويم مرغموا بمتاقزي بروكابي سغي ميغنا نيونا انسسان مدرن سنتقو يمياو سبو واندو نمب قبرس هدوم يميا منزرو كاهنونو كليلا سيت يكانو ميست كليلا واند بيهدو النزي هلو يكونني بوتاچو يهنو الين كزي بوالا ليلا بوتاسا يين ارات ملايك تسلمت تشكمو وسدو بأسات عالقا أسكمتو بأسات فلاسة سيندفوت يأساتوها سياف السبت عند شما قلي سوا يو بايهو تمجيزي بزوالك أسو يسو ما نوبيجي لجين تيكوت باباس نوالين حاتي عطون من أغرشال لهوالين يبيتا كريستيان انسن اسرعات عالتكتلم بهجي تتبقوال نورم سغاين دمين ياركسنو زمنونم بزموت يفسمنو داغمن يانجدال تكبلم لترابو على بلام لتتم على تتم لترز على لبسم يتم مال تيكم يازنوتن على الرقاقم يتاسروتن على سفتم سلزي يزل عالم بوتاو يهنو علي كزيبو على عرات ملايك تسلمت بأسات من دو يدب الدبو بأسات بحر سيجمروت عند تالاك سوايو يسو مان نو حاتي عطوس من دنو بييت ايكوت ليك اپا پاس نو عالين حاتي عطونا نگرشالو عالين عندن نتين سوستن نتين لحز بالاستمارم راسون وداد يگل لتك منفلاغي نگستاتن مكوانن تناي مكرم فرد سي قوادل دها سي بدل دانيو چناي گسسم استمرم سلزي يزلالم كوننيو يهنو عالين كزيه بوحالا يملكوتن سغا ستبلا ترابالهن يملكوتن دم ستتتا تتمالهن بلو بافو اسات سيا غورسوت اسات سيا تطوت ملائك تسلمت سي غوتتوت عند سو ايو يسو مان نو حاتياتوس من دن نو الهوت كيس نو حاتياتون من اغرشال لهو علي بكهنت سرال نورم سونتونم نسوها لادرغم زمنونم بساك بچوات هيفسمنو يزل عالم كوننيو يهنو داقمن يام ملايك تسلمت فيت فيتون يدبدبو بغم بارو سيادافوت ملاسون بأسات ملاج قرطو بافو دم سيزمب ودأسات باهرم سيجمروت عند سوا يو يسو مان نو حاتياتوس من دن نو بيي لجين تأيكوت ملسلين دياكون نوالين حاتياتوس من دن نو بيي تأيكوت حاتياتون من اغرشال لوالين بهجي النورم سغاين دمين بنصو حالا زغاجم بيتا كريستيانن الوددم
ለግብረ ተልእኮ አልተፋጠነም። ድሃ ቢሞት አልቅ ድሃ ቢሞት አልቀበረም። ኩሩ ትዕቢተኛ ነው። ለዘላለም የሚኖርበት ቦታ ይህ ነው አለኝ። ከዚህ በኋላ ብዙ የተበታተኑ ሰዎች በእሳት መካከል አየሁ። እነዚህ እነማን ናቸው ብለው በፀሐይ በጨረቃ በከዋክብት በእንጨት በድንጋይ የሚያመልኩ ለዛር ለቃልቻ ለጠንቋ የሚሰግዱ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ቦታ ነው አለኝ። ከዚህ በኋላ በእሳት ዛፍ ላይ የተሰቀሉ ብዙ ሰዎች አየሁ። ምንድናቸው ብዬ ልጄን ጠየቅኩት። ክብርን የወደዱ ሀብት ገንዘብ እያላቸው ለተራበ የማይሰጡ የማይመጸውቱ ድሆችን የሚበድሉ ባለጠጎች ናቸው። ከመከራ ሥጋ ከመከራ ነፍስ ይወድቃሉ። ስለዚህ ለዘላለምም ቦታቸው ይህ ነው አለኝ። ከዚህ በኋላ በእሳት ሰንሰለት አንገታቸውን ታስሮ ጨለማ የለበሱ ሴቶች አየሁ። እነማን ናቸው ብዬ ልጄን ጠየቅኩት። እናት አባቶቻቸው በሕግ ሳያጋቧቸው ድንግልናቸውን ለማንም በዱር በጫካ የሚሰጡ የሚሰስኑ ክብረ ንጽሕ የሌላቸው ክብረ ንጽሕናቸውን የሚያጎድፉ ናቸው። ስለዚህ ኩነኔያቸውም ለዘላለም ይህ ነው አለኝ። ከዚህ በኋላ ልቅሶ ጥርስ ማፋጨት ካለበት ገሃነመ እሳት እጃቸውን እግራቸውን ታስረው በእሳት ግንድ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ጠየቅኩት። የሰው ገንዘብ የሚበሉ እንደ ልባቸው የሚናገሩ በዚህ ዓለም ያለ አግባብ የከበሩ ወይንም የበለጸጉ የሚገዙ የሚነዱ ብዑላን ነገሥታት መኳንንት ናቸው። ለዘላለም የኩነኔያቸው ቦታ ይህ ነው አለኝ። ከዚህ በኋላ የእሳት ውሾች፣ የእሳት እባቦች፣ የእሳት አንበሶች እግራቸውን እጃቸውን ሲሰብሯቸው በእሳት ዛፍ ላይ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው ከቆብ በኋላ የሚሰስኑ መነኮሳት ናቸው። ሴቶችን በጸነሱ ጊዜ መድኃኒት እያጠጡ የሚያስወርዱ ናቸው። እነኛም ሕፃናት መልካምም ሆነ ክፉ ብንሠራ ምን ነው ባደግን አለጊዜያችን አጠፉን ብለው አቤት አቤት እያሉ ይጮሁባቸዋል። አባቴ ግን መልአኩን ሕፃናቶቹን ወደ መልካም ቦታ ውሰዳቸው ይለዋል። የእናቶቻቸውም ለዘላለም ኩነኔያቸው ይህ ነው አለኝ። በጥቡ ልቡና ንስሐ ቢገቡ አትምራቸውምን አልሁት። እምራቸዋለሁ አለኝ። ቀሳውስቱም የነፍስ ልጆቻቸውን መክረው ተቆጥተው ንስሐ ግቡ አይሏቸውም፣ እንደ ፈሌ ይሆናሉ አለኝ። ከዚህ በኋላ እህል እንዳይበሉ ውሃ እንዳይጠጡ ተከልክለው በእሳት ግንድ ታስረው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው እንዲህ አለኝ። ሴት በመርገሟ ጊዜ ሆና በሩካቤ ሥጋ የተገናኙ አርብ ረቡን፣ አርባ ጾም፣ ሁዳዴን የማይጾሙ የኩነኔ ቦታቸው ይህ ነው አለኝ። ንስሐ ቢገቡ አትምራቸውምን ብለው እምራቸዋለሁ አለኝ። ከዚህ በኋላ በእሳት መካከል እጃቸውን እግራቸውን የተቆረጡ ሰዎች አየሁ። ምንድናቸው ብዬ ጠየቅኩት። ለሰው ክፉ የሚጥሩ የሚጽፉም የሰው ገንዘብ የሚሰርቁ የሚነጥቁ የሚዘርፉ ጉልበት እያላቸው ሰርተው የማይበሉ አታላዮች፣ ኪስ አውላቂዎች፣ የሰው ቤት በቀን መዝጊያ የሚሰብሩ ሌሊት ግድግዳ የሚሰረስሩ ለሰው ነፍስ የማይሳሱ ርኅራሄ የሌላቸው በገንዘብ እየተገዙ የሰው ነፍስ የሚያጠፉ ዓይናቸውን በሰው ሀብት ላይ የሚያሳርፉ በጠዋት ወደ መሸታ ቤት የሚገሰግሱ በብዙ ድካም ያገኙትን ገንዘብ ቤተሰባቸውን በድለው ለመሸታና ለዝሙት የሚያጠፉ ሰካራሞች፣ አጭበርባሪዎች ናቸው። የኩነኔ ቦታቸውም ለዘላለም ይህ ነው አለኝ። ከዚህ በኋላ በእሳት ልጓም ተለጉሞ በእሳት ሜንዶ ፊትፊታቸውን ሲደበድቧቸው አየሁ። ምንድናቸው ብዬ ልጄን ጠየቅኩት። ባልንጀሮቻቸውን የሚሰድቡ የሚያዋርዱ፣ ምቀኞች፣ ተንኮለኞች፣ ሟርተኞች፣ ሰላቢዎች፣ ትዕቢተኞች፣ ሰውን አሽሟጣጮች ናቸው አለኝ። ዲያብሎስም አዳምን በሰደበ ከማዕረጉ ተዋርዷልና። ዳግመኛም ጨው ባሩድ የተሞላበት
ጨለ ማጉድ ጓዳየው በዚያ ውስጥ እግራቸውን እጃቸውን የተቆረጡ ብዙ ሰዎች አየሁ ምንድናቸው ብዬ ልጅን ጠየቅኩት አንድነቴን ሶስትነቴን ቅድመ ዓለም ከአብ ያለናት መወለዴን ድህረ ዓለም ከሰማየ ሰማያት ወርጄ ከድንግል ማርያም ያለ አባት መወለዴን በሄሮድስ ቅናት ከሀገር ወደ ሀገር መሰደዴን መጠመቄን መገረፌን በመልዕልተ መስቀል መሰቀሌን በቀኖት መቸንከሬን ሞቼ መነሳቴን ከትንሣኤም በኋላ በአርባኛው ቀን ወደ ሰማይ ማድረጌን በኋላም ይህን ዓለም ለማሳለፍ በጌትነትና በታላቅ ግርማ መምጣቴን የማያውቁ አረመኔዎች ናቸው ለዘላለም የሚኖሩበት የኩነኔ ቦታቸው ይህ ነው አለኝ ከዚህ በኋላ የእሳት እባብ በአንገታቸው በአፋቸው ተጠምጥሞባቸው ከአፋቸው የእሳት ድኝ ሲወጣ ብዙ ሰዎች አየሁ ምንድናቸው አልሁት ብዙ ትምህርት ተምረው በሰንበት ከቤተ ክርስቲያን ሂደው ያላገለገሉ ካህናት ናቸው ለዘላለም የኩነኔ ቦታቸው ይህ ነው አለኝ ከዚህ በኋላ በእሳት ገመድ አስረው ራሱን ወደ ታች እግሩን ወደ ላይ አድርገው ሰቅለው አንድ ሰው አየሁ ዳግመኛም በእሳት ጦር ፊትፊቱን እየወጉ ከእሳት ላይ ሲጥሉ ታየሁ ይህ ሰው ማን ነው ብዬ ልጄን ጠየቅሁት ቄስ ነው ኃጢአቱንም እነግርሻለሁ አለኝ በሰንበት ዕጣን አያጥንም ንዝህላል ትዕቢተኛ ኩራተኛ ነው ጸሎት አያደርስም የዘላለም የኩነኔው ቦታ ይህ ነው አለኝ ልጄን እንዲህ ስል ጠየቅሁት ቁርባን ምንጊዜ ይቆረብ እሁድ በነግህ ቀዳሚት በሦስት ሰዓት ሊቀደስ ይገባል ኦሪት ነቢያትን ልፈጽማቸው ነው እንጂ ላሳልፋቸውና ልሽራቸው አልመጣሁም ብሎ መጽሐፍ የተናገረውን አልሰማሽምን አለኝ ቀዳሚትንም ከአንዲት ቀን በቀር አልሻርኳትም ሌሎችን ሰንበታት እንደ እሁድ ያክብሯቸው አለኝ ማለትም እንደ እሁድ ያክብሯት ማለት ነው ከዚህ በኋላ በእሳት ፍላጻ ሲነድፉት አንድ ሰው አየሁ ይህ ሰው ማን ነው ብዬ ልጄን ጠየቅኩት ዲያቆን ነው አለኝ ኃጢአቱስ ምንድን ነው ብዬ ብጠይቀው እነግርሻለሁ አለኝ መሥዋዕቱን በንጹሕ አላቀረበም በሰዓቱም አላዘጋጀም ሰውነቱንም ከኃጢአት አላነጻም ለዘላለም የኩነኔ ቦታው ይህ ነው አለኝ ከዚህ በኋላ ሌላ ቦታ ወሰደኝ የእሳት ጉድጓድ አየሁ ከውስጡ ብዙ ሰዎች ሞልተው በአንገታቸው የእሳት እባቦች ተጠምጥመውባቸው አራት መላእክተ ጽልመት የእሳት ጦር ሲወረውሩባቸው አየሁ ባየኋቸውም ጊዜ ብዙ አለቀዝኩ እንዲህ እነማን ናቸው ብዬ ልጄን ጠየቅኩት መነኮሳት ናቸው በሕጌ አልኖሩም ሥርዓቴንም አልጠበቁም መነኮሳት ነን ሲሉ የመነኮሳትን ሥራ አይሠሩም የማይረባቸውን የማይጠቅማቸውን ሥጋዊና ዓለማዊ ሹመት ይፈልጋሉ ዘመናቸውንም በኀጢአት የፈጸሙ ናቸው ለዘላለሙ የኩነኔ ቤታቸው ይህ ነው አለኝ ከዚህ በኋላ የተዘጋጀ ታላቅ ገሃነም አየው ልጄም እናቴ ማርያም ታየዋለችና ክፈቱ ብሎ የገሃነም እሳት በር ጠባቂውን ጠርቶ አስከፍቶ በሮቹ በተከፈቱ ጊዜ አይቼ ፈራሁ ተንቀጠቀጥኩ ይህ ቦታ ስሙ ማን ነው ብዬ ልጄን ጠየቅኩት ገሃነመ እሳት ነው አለኝ በዚህስ ውስጥ የሚኖሩ ምንድናቸው ኃጢአታቸውስ ምንድን ነው አልኩት ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውምና ስለዚህ ያልተጠመቁ አረመኔዎች ናቸው የዘላለም ቦታቸውም ይህ ነው አለኝ እነዚህም በሥቃይ ያሉ ሁሉ ባዩኝ ጊዜ ማርያም አንቺ ከሁሉ ይልቅ የከበርሽ ነሽ የማኅፀንሽም ፍሬ የከበረ ነው አንቺን ያዩ ዐይኖቻችን የከበሩ ይሆኑ ብለው ጮኹ እኔም ሰው ሆኖ ኃጢአት የማይሠራ የለምና ልጄን እባክህን ማርልኝ አልሁት እርሱም አርብ በሰርክ ወጥተው እስከ ሰኞ ድረስ ስለ አንቺ በገነት ያሳርፏቸው አለኝ ይህንንም በሰማው ጊዜ ልጄን ፈጣሪን አመሰገንኩት
እመቤታችን ድንግል ማርያም ይህን ከዚህ ቀጥሎ ያለውን ማስጠንቀቂያ ያሰጣለች። እወቁ ተጠንቀቁ፣ ሴት አራስ ሆና በሩካቤ ሥጋ የተገናኘ በመርገሟም ሰዓት ወንድ ከሴቷ ሴቷም ከወንድ ፈቃደኛ ሆኖ ቢገናኙ ኃጢአት ይሆንባቸዋል። በልቡ ክፋት ያለበት ሰው ይህች መጽሐፍ ካለችበት ቦታ አይድረስ፣ መጽሐፉንም ከእንደዚህ ካለው መጥፎ ቦታ አታኑሩ ብላ ተናግራለች። ዳግመኛም ስለ በዓላት አከባበር ቢቻላችሁ 33ቱን ባይቻላችሁ 5ቱን የጥር ማርያምን፣ የየካቲት ኪዳነ ምሕረትን፣ የግንቦት ልደታን፣ የሰኔ ማርያምን፣ የነሐሴ 16 ፍልሰታን፣ እነዚህን በዓላትን ያከበረ ይህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማ ያሰማ እነዚህን ሁሉ የፈጸሙ በሞቱ ጊዜ እኔ እቆምላቸዋለሁ ብላ ለዮሐንስ ነገረችው። የአምላክ ልጅ ወልደ አምላክ ለችግር አማላጅነቱ እመቤታችን ማርያም የገለጸላት ራእይ በአጭሩ እዚህ ላይ ተፈጸመ። የልጇ የወዳጇ ቸርነት ለሁላችን ይደረግልን። የእመቤታችን ረድኤት በረከት እስከ ዘለዓለሙ ይደርብን። አሜን። አቡነ ዘበሰማያት